የተነግ መራሹ መንግስት በስልጣን ዘመኑ በብሔር ብሔረሰቦች መካከል ልዩነቶችን የሚፈጥሩ ትርክቶችን በመንዛት እርስ በርስ እንዲጠራጠሩ በማድረግ የአንድነት ሴት እንዲሸረሸር ብዙ ሲደክም የቆየ የአሸባሪዎች ስብስብ ነበር ለለውጥ የሚታገሉ ኢትዮጵያውያን ወጣቶች ደብዛቸውን አጥፍቷል ከዚያም በላይ ወጣቱ ሀገሩን ጥሎ እንዲሰደድ ያደረገ የጨካኞች ስብስብ ነበር ይላሉ ያነጋገር ናቸው ወጣቶች ባለው አቅም ባለው ጉልበት አገሩን እንዳያገለግል ሁሌም እንዲሰደድ ሀብት ሁሉ ነገር ተፈጥሮ እያለችን ወጣቱ በሀገሩ ሰርቶ እንዳያደር ወደ ጭ በዛም ደግሞ ሀሳብ ያላቸው ወጣቶችን ደግሞ እያ በማኮላሸት በማሰር በማፈናቀል እጁን ስንት ነገርን በሳይኮሎጂካሊም ሜንታሊም ፊዚካሊም ብዙ በደሎችን በወጣቱ ላይ ሲደርስበት የደበረ ሂደቶች ናቸው ማለት ነው ጀመራ ይሄ የባንዳው ቡድን የአገራችንን ለማጥፋት የወጣው ቡድን ዋና አላማው ምንድን ነው የሚለውን ነገር ቀድሞ ማወቅ ያስፈልጋል ስለዚህ ይሄ ቡድን ዋናው ታርጌቱ እዚህ ስልጣን አጥቻለው በትረ መንግስቱ ታውስዶብኛል በሚል ወደ ትግራይ ክልል ገብቶ ብዙ ሴራዎችን ሲያሰር ቆይቶ አሁን ደግሞ ከውጭ ካሉ ጸረ ኢትዮጵያ ከሆኑ ሀይሎች ጋር አብሮ ኢትዮጵያን ለማፍራስ ነው የመጣው ስለዚህ አገር የመፍረስ አጀንዳ ያለው አካል እንደሆነ ቀድሞ ማወቅ ያስፈልጋል ማለት ነው አሁን ላይም በኢትዮጵያ ላይ የውክልና ጦርነት እያደረገ ካለው ቡድን ወጣቱ ሀገሩን በንቃት ሊጠብቅና አሸባሪው ቡድንና ጀሌዎቹ እየነዙት ያለውን የሀሰት ፕሮፓጋንዳ ለመመከት የወጣቱ አንድነቱን ማጠናከር ለነገ የማይባል ተግባር ሊሆን እንደሚገባውም ገልጸዋል በየጊዜ ፈተናዎች ነበሩ እነዚህን ፈተናዎች በሙሉ እቺ ሀገር ስትሻገር ስታልፍ የመጠችው በጊዜው በነበሩ በተለያዩ ከወጣቱ የወጣቱ ትግል ሲል ነው እቺን ሀገር እዚህ ሊያደርሳ ተቻለው ከተለያዩ ጊዜያት ታሪካችን ማየት እንችላለን የኢትዮጵያ ታሪክ የሚያሳየው ወጣቶች በየጊዜ በስርአት መሀል ስታገሉ እችን ሀገር ለዚህ ደረጃ ደርሰዋል እኛ ደግሞ የዛሬ ወጣቶች ታሪካዊ ኃላፍነት አለብን እኛም የኢትዮጵያን ታሪክ በጎ ታሪክ የማጽፍ ትልቅ አላፍነት ስላለብን በዚህ ሰዓት ለሰራዊታችን የጀግናው የሀገር መከላከያ ሰራዊት ብየግንባሩ ለዚህ ጉዳይ ለሀገር ለዋላነት ጉዳይ በጦርነት እየተማገደ ነው ያለው እኛ ምንችለው ማድረግ አለብን ማለት ነው ሀገራችን ኢትዮጵያ መዳን አለብን እንደገና ስንዘመት ደግሞ በጦር ሜዳ ብቻ ሳይሆን በሚዲያም በፕሮፓጋንዳም በትዊተር ዘማቻ እንደሆን በትዊተር ካምባይን እየሰራን እየዘመት ይሄ ለሀገር ደግሞ ትልቅ አስተዋጽኦ ያበረክታል ብዬ አስባለሁ እነዚህ ግሩፖች ወይም እነዚህ ሀይሎች የራሳቸውን ጥቅም ለማስቀደም እያደረጉት ርብርብ ነው ስለዚህ ይህ ርብርብ ደግሞ እንደ ኢትዮጵያ ወጣቶች እንታደጋታለን ከዚህ ፈተናኛ ወጣቶች አንድ ከሆንን በአንድነት አብረን መስራት ከቻለን ይችን ኢትዮጵያ ወደፊት ማሻገርና ወደ ብልጽግና ማማ እንዳለን ብያስባለሁ ለ27 አመታት በቆየበት የመንግስትነት መንበሩ ከሀገር በዘረፈው ገንዘብ ሀገርን ለማፍረስ እየሰራ መሆኑን የተናገሩት ወጣቶቹ ሀገርን ከተቃጣባት የህልውና አደጋ ለመታደግ ወጣቶች በአንድነት ለሀገር ህልውና ሊቆሙ ይገባል ይላሉ ጁንታ ይሄ ባንዳ መልክ ካላ አደብ ካ ይሄ ካልተደመሰሰ እቻ ሀገር ተስፋ ሊጨልም ነው የሚችለው ስለዚህ ቁጡር አንድ ጀንዳ ይህን ባንዳ የመደምሰስ ስራ ከፊተኛ ትኩረት ይፈልጋል ሁላችንም ትልቁ አጀንዳችን አድርገን ከፊት ለፊታችን መጽሐፍ ያለብን አጀንዳ ምንድን ነው ጁንታ ከጁንታ ነጻ የሆነችን ሀገር የመፍጠር ኃላፊነት የሁሉም ወጣት ኃላፊነት ነው የሚለውን ነገር ወስደን ወደ ትግላችን መግባት መቻል አለብን ያገኘነውን ነጻነት በአንድነት አንድ ሆነን አንነታችን አጠናክረን መጠበቅ የኛ ግዴታም ነው መብት ብቻ ሳይሆን ግዴታ ነው ለወጣቱ ማለት ነው በአሁኑ ሰዓት አንድነታችንን ማጠራከር አለብን አሁን ይህ ጁንታው እያደረገ ያለውን ተግዳሮት እስከ መጨረሻ ላይነሳ ላያዳግም ዲስትራክት እንዳያደረግ እስከ መጨረሻው መቅበር ጥጌ ማስያ ስራክ ወጣት ይጠበቃል እያጋጥመን ያለው ፈተና ተሻግረን የብልጭግና መማላይ ወትን እኛ በዚህ ትውልድ በእኛ ጊዜ የብልጽግና አረጋግትን ለካታይ ትውልድ ደግሞ ሀያል ኢትዮጵያ ወርስ አሁኑኑ ትግል ያስፈልጋል ብዬ አስባለሁ እኛ ኢትዮጵያውያን የጥቁር ህዝቦች ኩራት የታላቅ ሀገር ህዝቦች ነን የሚሉት አስተያየት ሰጪዎቹ በመሆኑም የተከበረች ሀገርን ለነገው ትውልድ ለማሻገርና ለማቆየት ከተፈለገ በአንድነት በመሆን የኢትዮጵያ ጠላት የሆነውን ጁንታ ማስወገድ ለነገ የማይባል ተግባር በመሆኑ የጠላት ኃይሎች በሚሰጡን አጀንዳ ሳንወናበድ የሀገርን ሰላምና እድገት ማስቀጠል ይገባልም ይላሉ